አንዱ ሰበዝ ነው። ከብረ ዘማሪያን ፊት ሆኖ በእጆቹ እንቅስቃሴ ልክ ዜማን መምራት፣ ሙዚቃን መስራት እነሱ ኮንዳክተር ይሉታል። የሙዚቃ መሪ ለሁሉም የሙዚቃ አይነቶች አስፈላጊ ነው። እነኛ ሙዚቀኞች የሚጫወቱትን ነገር ወይም ደግሞ በአንድ ኮምፖዘር የተሰራን ነገር በአንድ አይነት እንደ ኮምፖዘሩ ፍላጎት ማጫወት ማለት ነው። ያንን እንግዲህ ሚና የሚጫወተው ከዛ ውስጥ አንድ ኮንዳክተር የሚባል ያው የኮንዳክቲንግ ትምህርት የወሰደ የኮንዳክተር አዋቂ ነው። እንደ ማንኛውም ሙዚቃ መሳሪያ ተጫዋች፣ እንደ ማንኛውም ዘማሪ የኮንዳክተር የሚባለው ደግሞ የተለየ ሚና ያለው ሰው ነው። መሪነቱ ለሁለቱም ነው፣ ለህብረ ዘማሪያንና ለኦርኬስትራው። ዘማሪያን ከሆኑ ፎር ፓርት ወይም ደግሞ አራት አይነት የድምፅ አይነቶችን የያዘ ዜማ ሊኖር ይችላል። በኳየር መልክ የሚሰራ ኳየር ማለት ህብረ ድምፅ ማለት ነው። የዛን እንትን ትክክለኛውን እንትን አድርጎ ያሉትን ጠቅላላ የኳየር ሰዎች በትክክል ዘማሪዎች ማለት ነው። በትክክለኛ የሚያዘምር ሰው ነው እንደ ኮምፖዘሩ ፍላጎት። በኦርኬስትራ መልክ ደግሞ በመሳሪያ ተጫዋችነት የሚጫወቱትን በሙሉ በየዘርፋቸው የሚሰጡትን የሙዚቃ አይነቶች በሙሉ አጥንቶ ነው እያንዳንዱን የድምፅ ሁኔታ በትክክለኛው መንገድ አንዱ ከአንዱ ሳይበልጥ በትክክለኛው እንደ ኮምፖዘሩ ፍላጎት እነኛ መውጣታቸው ተቆጣጥሮ የሚያሳይ ወይም ደግሞ የሚመራ ሰው ማለት ነው። አንዳንዶች በአራተኛው መቶ ክፍለ ዘመን ቅዱስ ያሬድ ሲገለገልባቸው ከነበሩ ነዋየ ማህሌቶች አንዱ ከሆነው መቋሚያ ጋር ተግባሩን በማዛመድ መነሻው እዚሁ ነው ሲሉ ይሞግታሉ። መቋሚያ ሪትም የሚጠብቁበት ነው። በትክክል እንዲጫወቱ ወዲያ ወዲህ፣ ወደኋላ፣ ወደፊት እሱ ራሱ የራሱ ይዘት ያለው ነው። የራሱ ኖታ አለው ኖታ አለው። እንደ ፈረንጆቹ ሁሉ የራሱ የሆነ እንትን አለው። የድምፁ ሁኔታ ላይ የሚወጣበት፣ ወደ ታች የሚወርድበት፣ ወደ ጎን የሚሄድበት የመሳሰሉት ቀጭን፣ ወፍራም የመሳሰሉት ነገሮች እንዴት እንደሚዘምሩ ያንን ሁሉ አውቀው ነው ያንን የሚያዘምሩት። እና ሁሉም ሲዘምር በእርግጥ በዛ ውስጥ ደግሞ የሚመራ ሰው አለ። አሁን ታዲያ ሙያው በዘመን ገጽ ውስጥ ዘምኖ ደቡብ ኮሪያ የመጀመሪያዋን ሮቦት የሙዚቃ መሪ ሰርታ እንካችሁ ብላለች። ኤቨር ሲክስ ደግሞ መጠሪያ ስሟ ነው። ቴክኖሎጂው ዛሬ በጣም እንትን ሰፍቷል እና አሁን እኛ እስካሁን የምንሰራበት የነበረው ያው በነበረው እንትን ነው። ከቴክኖሎጂ ጋር ነው እንግዲህ ሁሉም ነገር የሚሄደው። እውነተኛውን ድምፅ ያመጣሉ ያ ነገር የሚለውን ነገር እውነተኛ የፈጠራውን ሁኔታ ያሳያል የሚባለውን እንትን ነገር አሁን ሳይሆን እንግዲህ ወደፊት በብዛት ሲመጣ ያን ጊዜ የምንገመግመው ነገር ሊሆን ይመስለኛል። በሁሉም ሀገር አይነት ልክ እንደ ሌሎቹ እንዳደገው እና እዚህ እንደደረሰው አይነት የሙዚቃ እንትን በዛ አይነት ሲመጣ ያን ጊዜ ምናልባት እንግዲህ ይህን ሁሉ የሰው ኃይልም ላያስፈልገው ይችላል። 200-300 ሰው የሚሰራውን አንድ ሰው የሚሰራው ከሆነ ያ ነው እንግዲህ መሻሻል የሚባለው። እንዲህ አይነቱ ነገር ከመጣ ደስ ይላል ማለት ነው።